ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት ይዘላችሁ የቀረብነው ክፍል 5 የሲ++ ፕሮግራሚንግ በአማርኛ የተሰኘው ፕሮግራማችንን የፕሮግራሚንግ ትምህርታችንን ይሄው ይዘላችሁ ከተፍ ብለን መጣናል። ስለዚህ ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እዩትና ከተመቻችሁ ላይ ካልተመቻችሁ የሚባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ ምትሏቸውን ወረድ ብላችሁ ኮሜንት ላይ ብጽፉልን ወዲያው አስተካክለን በቀጣይ ቪዲዮ ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት እንግዲህ ከባለፈው ከዳታ ታይፖች የተረፈው ስትሪንግ ነው ማለት ነው ይዤላችሁ የቀረብኩት። አሁን በቀጥታ እንደተለመደው ወደ ቦርላንድ C++ ኮምፓይለራችን እናልፋለን። እሱን ፕሮግራም እንከፍታለን። ስለዚህ እኔ እዚህ ጋር ከፍታለሁ። ስለዚህ ስትሪንግ ማለት ምንድነው? ባለፈው ልክ እንደነገርኳችሁ ስትሪንግ ማለት የተሰበሰቡ ካራክተሮች ናቸው ማለት እንችላለን። ስለዚህ ካራክተር አንድ ሌተር ወይም አንድ አሳይን የተደረገ ነገር ነው ካራክተር የምንለው። ስትሪንግ ላይ ስንመጣ ግን ኮምቢኔሽን ነው ማለት ከአንድ በላይ ብዙዎችን መጻፍ እንችላለን። እሱ እንዴት ማድረግ እንደምንችል አሁን እዚህ ጋር አሳያችኋለሁ። እንግዲህ እንደተለመደው ከመጀመሪያው ጀምረን እንጽፋለን። ስለዚህ ሶስት ላይብራሪዎች በዛሬው ዕለት ያስፈልጉናል። ኢንክሉድ ኖርማሊ በቮይድ ሜናችን ላይ ፐርሚት ስለማያደርገው C++ እዚህ ጋር ቦርላንድ ላይ ስትሪንግን ራን ማድረግ ስላልተቻለ እናንተ በሌላ ኮምፓይለር ያደረገላችሁ ካለ ኮሜንት ላይ እንዳውቅ ጻፉልኝ እና ሌሎችም ሼር እንዲያደርጉት። አሁን በቀጥታ ኢንክሉድ እንላለን። ከዛ ኢንክሉድ ካደረግን በኋላ iostream ዶቴች እናደርጋለን። እዚህ ጋር ኮኒዮን ነበር ያልኩት ሶስተኛ ግን ኮኒዮ ልክ እንደነገርኳችሁ void main ከሌለ ምንም ስለማያደርግልን ቀጥታ ኢንክሉድ እናደርግና እዚህ ጋር ሌላ አንድ ምነግራችሁ ኮድ አለ። ያም ዩዚንግ ኔም ስፔስ std የሚባል ነው። እሱም ምንድነው የሚያደርገው ስታንዳርድ የሆኑ ላይብራሪዎችን እያንዳንዳቸው ላይ std 2.2 እያደረጋችሁ እንዳትጠቀሙ የራሱ አጠቃላይ ጠቅለል አድርጎ እዚህ ጋር ሄደር ላይ ወይም ደግሞ ግሎባሊ መጻፍ እንችላለን። እዚህ ጋር ተሳስቻለሁ፣ ኢንክሉድ ነው። ስለዚህ ኢንክሉድ ካደረግን በኋላ ዩዚንግ ኔም ስፔስ ካደረግን በኋላ ስፔስ ተሳስቻለሁ std አሁን በመቀጠል ኢንት ሜን ነው ማለት ነው የራሳችን ሜን ፋንክሽን። ከዛ ሪተርን የሚያደርገው 0 ነው ኢንት ስለሆነ። ስለዚህ ዛሬ እዚህ ጋር የምናየው ስትሪንግ የሚባል ዳታ ታይፕ ይኖረናል። ያን ዳታ ታይፕ ዩዘሮች ኢንፑት እንዲያደርጉበት እንፈቅዳለን ማለት ነው። ስለዚህ str የሚባል የራሳችን ስትሪንግ ይኖረናል። ስለዚህ ይሄ ስትሪንግ መጀመሪያ ዲስፕሌይ አድርገን ማየት ግድ ነው። ስለዚህ እኩል ይሆናል ከሌላው የሚለየው ከካራክተር የሚለየው ሄሎ ያኛው ካራክተር ላይ ብናደርገው አንዷን ፊደል h ብቻ ነበር የሚወስድልን። ስለዚህ ካራክተርን ኖርማሊ እንደ ስትሪንግ መጠቀም እንችላለን። ነገር ግን አሁን መጀመሪያ ይሄንን ላሳያችሁ። ስትሪንግ የሚባለው ክላስን አስገብተናል እዚህ ጋር። ከዛም ሄሎ ከዛ ሲአውት አውትፑት ያው የመጀመሪያው ምን ጊዜም አውትፑት ዲስፕሌይ አድርገን ማየታችን ነው። ስለዚህ እዚህ ጋር ልክ እንደምትመለከቱት str እንላለን። ከዛ ዲስፕሌይ እንዲያደርግልን ብቻ ነው የምንጠይቀው። ስለዚህ ራን ስናደርገው ጠፋ ማለት ነው። የጠፋው ለምንድነው? እዚህ ጋር የራሳችንን ቫልዩ x የሚባል ክሬት እናደርግ። ከዛም እንዳይጠፋ cin እንደዚህ ማድረግ እንችላለን። ከዛ ኢንፑቱን ለማስገባት ስንል ፖፕ አፕ አድርጎ እንዳይጠፋ መጠቀም እንችላለን ማለት ነው። ስለዚህ አሁን እዚህ ጋር ልክ እንደምትመለከቱት ነው ሄሎ ይላል። ኢንተር እዚህ ጋር ኢንፑታችንን እስክናስገባ እየጠበቀን ስለሆነ ኦሬዲ ምንም ሳይል ፖፕ አፕ አድርጎ እንዳይጠፋብን ማድረግ እንችላለን ማለት ነው። ስለዚህ አሁን እዚህ ጋር የምናየው ኮንካቲኔት ማድረግ በመጀመሪያ ያሳያችኋለሁ። ከዛ በፊት ግን የዚህን
ሌንግዝ ወይም ደግሞ እርዝመቱ ምን ያክል ሌተሮች በውስጡ እንደያዘ ለማየት ከፈለግነ str.length የሚባል ፋንክሽን እንጠቀማለን ማለት ነው። ስለዚህ ይሄ ምንድነው የሚያደርግልን ሌንግዙን እንድናውቅ ነው የሚረዳን ማለት ነው። ያስገባነው ወርድ ልክ እንደምትመለከቱት ነው። ሄሎ የሚለው እዛጋ መጀመሪያ ላይ ዲስፕሌይ አድርገናል። ከዛ በኋላ ሌንግዙን ዲስፕሌይ አድርግልን ስንለው የሚያደርግልን 5 ብሎ ራሱ ዲስፕሌይ ያደርጋል። ስለዚህ እዚህ ጋር አሁን ሌላ ሁለት ስትሪንጎችን ኮንካቲኔት ማድረግ ነው። ስለዚህ ሄሎ ሚል አንድ የራሱን የቻለ ስትሪንግ ይኖረናል። ሌላኛው ደግሞ string 2 ምን የሚያደርግ ይሆናል ወርልድ። ስለዚህ እነዚህን ኮንካቲኔት ለማድረግ እዚህ ጋር ሲአውት ሲደረግ string 1 በቀላሉ ሲደመር string 2 እናደርጋለን። ሁለቱ በኦፕሬተር ማያያዝ እንችላለን። ኮንካቲኔት ማለት ማያያዝ ነው። ሁለት ስትሪንጎችን ኮንካቲኔት አድርገን እዚህ ጋር ዲስፕሌይ እንዲሆን ማድረግ እንችላለን። ልክ እንደምትመለከቱት በመሐከሉ እዚህ ጋር ስፔስ ልናገኝ የቻልንበት ምክንያት እዚህ ጋር የሰጠነው ስፔስ ነው። ነገር ግን ይሄን ስፔስ ብናደርገው ኖርማል ኮንካቲኔት ሲያደርግ ስፔስ ሰጥቶ አይደለም ኮንካቲኔት የሚያደርግልን በቀጥታ ሙሉውን እንዳለ አያይዞ ይጽፍልናል። እሺ እዚህ ጋር አንድ ነገር ላሳያችሁ። ከዩዘሮች ጋር ሪል የሆነ ወደ ሪል ላይፍ ስናመጣው ይሄንን ኮዲንግ ሁለት ቫሪያብሎች እንዲኖሩን መተው ብቻ ከዛ ምን እንደምናደርጋቸው አሳያችኋለሁ። ስለዚህ ዩዘሮች እዚህ ጋር ሁለት ኮንካቲኔት እንዲደረግ መጀመሪያ ሲአውት please enter your first name ብለን ዩዘራችንን ከጠየቅነ በኋላ ሲኢን አድርገን ስትሪንግን እንዲያስገባ እንጠይቋለን። ስለዚህ ሲአውት እንላለን። እንደገና እዚህ ጋር አሁንም ደብል ኮት ከፍተን ላስት ኔምን ደግሞ አስገባ እንለዋለን። አሁንም ሲኢን አድርገን ሁለተኛውን ቫሪያብላችንን ስትሪንግቱን እንዲያስገባ እንጠይቋለን ማለት ነው። ስለዚህ str2 አስገባለን ማለት ነው። ስለዚህ አሁን ኮንካቲኔት አድርጎ እንዲያወጣልን ያስፈልጋል። እዚህ ጋር ምንድነው ለምሳሌ ኢሜል አድሬስ ታስገቡ ኢሜላችሁን ፈርስት ኔም ታስገባላችሁ፣ ሰከንድ ኔም፣ ከዛ የኢሜል አሳምፕሽን የሚሰጣችሁ ልክ እንደ እንትን ፈርስት ኔም እና ላስት ኔም የሚያስገባችሁትን ራሱ ኮንካቲኔት አድርጎ አንድ ላይ የሚሰጣችሁ ነው ማለት ነው። ስለዚህ የዛ አይነት ነው። አሁን አፕሊኬሽናችሁ ፉል ኔም ለማግኘት ሲአውት እናደርግና your full name is ትሉና እዚህ ጋር ልክ ስፔስ ተሰጥቷላችሁ። ሁለቱን ሲአውት ሲደረግ string 1 እና string 2 ኮንካቲኔት ያደርጋል። ነገር ግን እዚህ ጋር ልክ እንደምትመለከቱት ሁለቱን አንድ ላይ ነው፣ ምንም ስፔስ አይሰጠንም ማለት ነው። ስለዚህ ፈርስት ኔምን አስገባለኝ ማኑኤል፣ ከዛ ላስት ኔምን አልማው፣ ከዛ አጠቃላይ ሲሆን ፋኑኤል አልማው አንድ ላይ ተቀጣጥሎ አገኘ ነው ማለት ነው። ስለዚህ እዚህ ጋር ይሄንን ለመፍታት ኮንካቲኔት ሲደረግ እዚህ ጋር ከመደመሩ በፊት መደመር እናስገባለን። ከዛ በመሐከላቸው ስፔስ እንዲኖር ብቻ እናደርጋለን። ስለዚህ ስፔስ ሲደረግ ሁለቱ ኮንካቲኔት ሳይሆን ሌላ ሶስተኛ ስትሪንግ በመሃል እንዳስገባን ነው የሚቆጥረው C++። ስለዚህ ሶስቱን ኮንካቲኔት አንድ ላይ ይደረጋሉ። እዚህ ጋር ፈርስት ኔም ፋኑኤል፣ ከዛ ላስት ኔም አልማው፣ አጠቃላይ ስናስገባው ፋኑኤል አልማው የሚለውን ዲስፕሌይ ያደርግልናል ማለት ነው። ስለዚህ ይሄ ሶስት ስትሪንጎችን ኮንካቲኔት አድርገን አንድ ላይ ማውጣት ቻልነ ማለት ነው። ስለዚህ ሌላኛው እዚህ ጋር እንደማሳያችሁ ለምሳሌ ፈርስት ኔም ያስገባ ኦኬ ስትሪንግ። ስለዚህ ምን እንዲያደርግ እናድርገው የስትሪንጉን የመጀመሪያውን ሲአውት እንበል። ከዛ this is the first የፈርስት ሌተር ኦፍ ዮር ኔም ነው ብሎ የመጀመሪያው ካስገባነው ስም ውስጥ የመጀመሪያውን ፊደል ስፔሲፊክሊ እንዲያደርግልን ከፈለግነ
በስኩዌር ብራኬት ውስጥ አድርገን 0 ካልን አት አት ኢንዴክስ 0 ማለት የመጀመሪያውን ፊደል አውትፑት እንዲያደርግልን ጠይቀዋለን ማለት ነው። ስለዚህ ከጠራን በኋላ ፋንዌል ዲስፕሌይ እንደሚያደርግልን ኤፍ ነው ማለት ነው። ምክንያቱም የመጀመሪያው ወርድ እሷ ስለሆነች። ስለዚህ እዚህ ጋር ሌላኛው ሁለተኛው ኔምስ ኦኬ ሁለተኛ ካለን አሁንም በመቀጠል ይሄዳል ፋንዌል ስንለው ልክ እንደምትመለከቱት 0 1 2 ኤን ነው ማለት ነው ዲስፕሌይ የሚያደርግልን። ልክ እንደምትመለከቱት ኤንን ዲስፕሌይ ያደርግልናል። የመጨረሻውን ሌተር ለማወቅ ከፈለግን ግን እዚህ ጋር ምን እንጠቀማለን? አንድ የኢንቲጀር ኢንት ዳታ ታይፑ y እንበለውና እዚህ ጋር ምንም ኢኒሻላይዝ ሳናደርግ እዚህ ጋር ስትሪንጋችን ይገብቷል። ስለዚህ y = እንላለን። እዚህ ጋር ዲስፕሌይ መጀመሪያ ለፕሮግራማችን ስንነግረው ማለት ነው። y ማለት ስትሪንግ ሲገባ ዶት ሌንግዙን ፈልግና ሌንግዙን ልክ እንደምትመለከቱት እዚህ ጋር ራሱ ቅድም ዲቴክት አድርጎ ምን ያህል እንዳለው። ስለዚህ ሌንግዙ ማለት አጠቃላይ ርዝመቱ ያስገባነው ሌንግዝ እንዲሁም ካስገባነው ሌንግዝ ውስጥ የዲስፕሌይ የሚያደርግልን ሌንግዙን ዲስፕሌይ ካደረገ በኋላ ሲቀነስ 1 እናድርገው። ምክንያቱም ሌንግዙ ቅድም ሄሎ የሚለው 5 ብሎ ነው ዲስፕሌይ ያደረገልን። ነገር ግን እዚህ ጋር አራተኛው ነው ማለት ምክንያቱም ከዜሮ ስለሚጀምር አንድ ሌተር ዝቅ ይላል ማለት ነው። ስለዚህ እዚህ ጋር y የሚባለውን እንዲያስገባ ከነገርነው ያስገባንለትን ኢንፑት የመጨረሻውን ቫልዩ ይጠራልናል ማለት ነው ወይም ሌተር። ስለዚህ ፋንዌል ስንለው ዲስፕሌይ የሚያደርግልን ኤል ነው። ምክንያቱም የመጨረሻው ማለት መጀመሪያ ሌንግዙን ይቆጥራል። እዚህ ጋር 6 ሌተር ቆጠረ። ከዛም ከቆጠረ በኋላ ሲቀነስ 1 ሲደረግበት 5። ስለዚህ 0 1 2 3 4 5 አምስተኛው ኤል ፊደል ናት ማለት ነው። ልክ እንደዚህ አድርገን ማግኘት እንችላለን ማለት ነው። ስለዚህ በዚህ መልኩ የፈለግናቸውን ሌተሮች ማግኘት ከቻልን እንዴት መቀየር እንችላለን ሚለውን እናሳያችሁ። ስለዚህ እዚህ ጋር ማሳያችሁ አሁን ሌተሩን እንዴት ለመቀየር የመጀመሪያውን ወርድ መጀመሪያ የፈርስት ኔማችን 0 ተገኝቷል እዚህ ጋር። ስለዚህ አያስፈልገንም። አሁን በቀጥታ ምን እናደርጋለን? ስትሪንግ ስኩዌር ብራኬት አድርገን @0 የማንኛውንም ሌተር ጄ እናደርገው። ስለዚህ ፋንዌል ቢገባም ኤፍን ቀይሮ ጄ ያደርገዋል ማለት ነው። እዚህ ጋር ዲስፕሌይ ሲደረግ ስትሪንጋችን የተቀየረው ቫልዩ ማን እንደሚሆን እናያለን። ስለዚህ ፋንዌል ከዛ ኢንተር ስናደርግ ዲስፕሌይ የሚደረግልን ከታች ላይ ኦኬ እዚህ ጋር አንድ ያልሰራ ነው አለ your name has been changed እንልና ተቀይሯል ስምህ። ያም እንዴት ተቀየረ? ፋንዌል ካላችሁት የመጀመሪያው ሌተር ይወስድና ልክ እንደምታዩት ጃኑኤል የሚል ስም ይሰጣል ማለት ነው። ይሄ ምክንያቱም ለኮምፒውተሩ የነገራችሁትን ነው ፕሮግራም ዲስፕሌይ የሚያደርግ። ምክንያቱም እዚህ ጋር ለምሳሌ አልማው ካላችሁት ጂኤልኤምኦ የሚል ስሞች እንዲቀየሩ ራንደምሊ ማድረግ ትችላላችሁ እነዚህን ቁጥሮች። ስለዚህ ከመሃል ላይ እየገባ የተለያዩ ቦታ ላይ እንዲቀያየር ያደረጋችሁ ፈን የሚያደርግ ሶፍትዌር መስራት ትችላላችሁ ማለት ነው። ስለዚህ ይሄ ስትሪንጎችን ብቻ በመጠቀም ልንሰራቸው የምንችላቸው ነገሮች ነው። ስለዚህ ለዛሬ ይዘላችሁ የቀረብነው ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው። Thank you.